የወንጀል ምርመራ ሥራ ለረጅም ዓመታት ከሚለይበት ተጠርጣሪዎችን የማንገላታት በመረጃ ፍለጋ ሰበብ የማሰቃየት ተግባር ተላቆ ሙያው የሚጠይቀውን ዘመኑ የሚፈልገውን አሟልቶ ለመስራት መጀመሩ ይነገራል። ብዙ የተባለለት በቦታው የነበሩ የመሰከሩለት የወንጀል ምርመራ ዘዴ ዳግም እንዳይመለስ ታስቦ ተጠርጣሪው በሕግ የተፈቀደለት መብቱ ተጠብቆ በማረፊያ ቤት በሚኖረው ቆይታው በአግባቡ ተይዞ የክስ ሂደቱ እንዲታይ የተደረገው ጥረት በሌሎች የመጎብኘት ዕድል አግኝቷል። አሁን እየተሰጠ ያለው የፖሊስ ምርመራ አገልግሎት በሀገራችን ላይ የተለያዩ ምስክርነትም ጭምር የተገኘበት ማለት ነው። ለምሳሌ የሀገራችን የሰብአዊ መብት ኮሚሽን በተለያየ ጊዜ ጉብኝት አድርገው ከፍተኛ የሰብአዊ መብት የሚከበርበት ሰዎች በሕግ ብቻ ምርመራ የሚካሄድበት ተቋም መሆኑ ምስክርነት የሰጡበት፣ እንደዚሁም የፓርላማ ቋሚ ኮሚቴውን በተመሳሳይ ጉብኝት አድርጎ ተመሳሳይ ምስክርነት የሰጠበት፣ ሌሎች የሚዲያ ሰዎችም ጭምር ተመሳሳይ አይተው ምስክርነት የሰጡበትና ተጨባጭ ለውጥ የመጣበት ታራሚዎችም በፖሊስ የሚቆዩ ተጠርጣሪዎችም ጭምር አያያዛቸው ምንም አይነት ኢንሂውማን የሆነ አያያዝ እንደሌለ በአግባቡና በሕግ እየተያዙ እንደሆነ ያሳየ መሆኑን ማረጋገጥ የተቻለበት ነው። ለዚህ ይሄ ትልቅ ለውጥ ነው። ይሄ ዝም ብሎ የመጣ ለውጥ አይደለም። መንግስት ከፍተኛ ትኩረት ሰጥቶበታል። ሁለተኛ የፌዴራል ፖሊስም በየደረጃው ያለው አመራር ትኩረት ሰጥቶበት በቅርብ ክትትል እየተሰራ ስለሆነ ይህ ለውጥ መጥቷል። ሳውንድ ፕሮፍ ያለው መርማሪዎች እና ተመርማሪዎች ወይም ተጠርጣሪዎች የሚነጋገሩበት ቦታ በስታንዳርዱ መሰረት አዘጋጅተናል። ይህን ደግሞ በየጊዜው ኢቫሉዌት የሚያደርግ ዳታ ሴንተር ያለው ክፍል አዘጋጅተናል። በየጊዜው ሂደቱን የሚቆጣጠር አካል ይኖራል። ይሄ ደግሞ ምንድነው? አንዱ ሰብአዊ መብት እንዳይጠራ ድሮ በየቢሮ ሄደው ድብደባ ይፈጸምባቸዋል የነበረው ከለውጡ በፊት በየቢሮ ሄደው ለተለያዩ አላስፈላጊ ስነ ምግባር ችግሮችም የሚጋለጡበት ሁኔታ ነው የነበረው። አሁን እንደዛ የሚባል ጉዳይ በዚህ ቢሮ ውስጥ እንዲቆም ተደርጓል። የወንጀል ምርመራ ተግባር እንደ ዘመኑ አስተሳሰብ፣ እንደ ቴክኖሎጂ ውጤት አጠቃቀም፣ እንደ ስርዓቱ አመለካከት የመለያየቱን ያህል በተጠርጣሪ አያያዝ ቃል አቀባበልና ለሕግ ለማቅረብ የታዩ የተሳሳቱ አሰራሮች የሰብአዊ መብት ጥሰት እንዲጎላ ምክንያቶች ሆነዋል። ሀገራችን በተለያዩ ጊዜያት የሚወጡ የወንጀል ሕጎች ቢኖሯትም በሙያው ሊያገለግሉ የሚችሉ መርማሪ ፖሊሶች ተምረውና ሰልጥነው ቢታዩም የሌሎች ሀገሮች መልካም ልምድ ተወስዶ ሊሰራ ቢሞከርም ለረጅም ዓመታት ሙያውን በጠበቀ መንገድ ለመተግበር አዳጋች እንደነበረ ይነሳል። አሁን ይህን ለማስተካከል መጀመሩ ይጠቀሳል። መንግስት ካስቀመጠው አቅጣጫ በተለይ በሰብአዊ መብት አያያዝ ላይ ዜሮ ቶሮላንስ እንደሆነ፣ ምንም አይነት የሰብአዊ መብት ጥሰት ግርፋትም፣ ድብደባም፣ ጨለማ ቤትም፣ ሌሎች ነገሮች እንዳይኖሩ በወሰነው መሰረት ይህን ውሳኔ ለማስፈጸም አመራሩ እንደ ፌዴራል ፖሊስም እንደ ምርመራ ቢሮም በጋራ ተስማምቶ ስራ ከለውጡ በኋላ የተጀመሩ ስራዎች አሉ። ለስራው ቀና እምነት ተይዞ የተገኘውን መረጃ ለይቶ ሙያዊ ብቃትን ተጠቅሞ ውጤት ላይ እስከሚደረስ በወንጀል ምርመራ ስራ አስቸጋሪና ጊዜዎችን ማሳለፍ፣ ፈታኝ የሆኑ ድርጊቶችን መጋፈጥ ይኖራል። የወንጀል መርማሪ መልካም ስነ ምግባር ታንጾ ተጠርጣሪን አዳምጦ ስሜቱን ተረድቶ ጥበባዊ በሆነ መንገድ የምርመራ ስራውን ማከናወን ይጠበቅበታል። ለስራው ምቹ ቦታ አዘጋጅቶ በትምህርት ያገኘውን እውቀት ተሞርክዞ ዘመኑ ያፈራቸውን መገልገያዎች ተጠቅሞ ዘመናዊ አሰራርን ተከትሎ ሙያውን በአግባቡ መስራት ይጠበቅበታል። እያንዳንዱን ስራ በቴክኖሎጂም የመከታተልና እያንዳንዱን ሂደት ማ ምን እያደረገ ነው የሚለውንም በቀላሉ ቁጥጥር የሚደረግበትንም ስርዓት የመፍጠር ስራዎች ተሰርተዋል። እሱም በራሱ ያመጣ ለውጥ አለ። መርማሪው ወረቀቱንና እስክሪብቶውን ይዞ ሄዶ
ከተጠርጣሪው ጋር በሚፈልግበት ጉዳይ ላይ ተነጋግሮ ወደ ቢሮ ይመለሳል እንጂ የተለየ ግንኙነት በፈለገ ሰዓት የሚያወጣው በፈለገ ሰዓት ቢሮ ወስዶ የሚያነጋግረው ለሌላም ነገር የሚያወለው የሚደበድበው ወይም ለሌላ ለጥቅማ ጥቅምም ለምንም ለመልጃና ለተለያዩ መንገድ ለስርቆት ለሌብነት እንዳይመች አድርገን ዘግተናል። ስለዚህ ሁሉ ነገር በኢንተሮጌሽን ሩም ውስጥ ያልቃል። የሚፈልገውን ይጠየቃል፣ የሚጠየቀውን ይመልሳል። ከዚህ ውጪ ከሰባዊ መብቱን የሚገፍ ማንጓጠጥም መሳደብም መደብደብም ማስፈራራትም መማታትም በፍጹም በዚህ ተቋም የማይቻልበት ሁኔታዎች እየፈጠርን ያለነው። የወንጀል ምርመራውን ውጤት የሚጠብቁ የደረሰበትን የሚከታተሉ ጥፋተኞች ታውቀው ህግ ፊት ቀርበው የተወሰነባቸው መስማት የሚፈልጉ የምርመራው ሂደት ሲጓተት የሚያማርሩ ሲዘገይ በፍትህ አካላቱ ላይ እምነት የሚያጡ ሊበዙ ይችላሉ። በስነ ምግባር ከታነጸ መርማሪ ከተስተካከለ የሥራ ቦታ ሰባዊ መብትን ከተጠበቀ የተጠርጣሪ አያያዝ ጋር የምርመራውን ሂደት የሚያፋጥኑ የምርመራውን ውጤት የሚጠቀሙ ዘመኑ ያፈራቸው መገልገያዎች መኖራቸው ያስፈልጋል። ምርመራ ስራችን የሚያግዙ የተለያዩ የፎረንሲክ ቴክኖሎጂዎችን የማስገባት ስራ በስፋት እየተሰራ ነው ያለው። ዲኤንኤ ለመጀመሪያ ጊዜ ዲኤንኤ ለማስገባት አጠቃላይ ነገሩ ተጠናቋል። ሌሎች ማሽኖችም እንደዚሁ GCMS የሚባል ሌሎችም አሉ FS እነዚህን ሁሉ በማስተካከል እንደተባለው ወደ ማስረጃዎቻችን በቴክኒክ የሚደገፉበት ለፎረንሲክ ለክራይም ሲን የሚሆኑ ማቴሪያሎችን የማምጣት የክራይም ሲን ማቴሪያሎችን የማሟላት ተሽከርካሪውንም ኪቶቹንም ወዛ ከሄዶ ወንጀል ስፍራ ላይ የሚያነሳቸው ኪቶች ይዟቸው የሚጠቀምባቸው ማቴሪያሎች እና ፖርታብል የሆኑ በእጅ ተንቀሳቅሰው ከዋናው ዳታ ጋር የሚናበቡ ጉዳዮችን የማሟላት ለዚህ ደግሞ በቂ ሆኑ የሰው ኃይል የመመልመል